በአንድ عند قلة سبلاي بيوم بدنا ونجل فتسمو لما عملت ايه موكرا وقلة سب باكوتة ترسر ولو كسة مسرة بات ردا ساجن عباين هني ما يو قلة سبوچو تترترو كسة مسرة بات شون ونجل فتسمو اللي تبالو بنفاس الكلافتو كفلا كتما وردا سرولت كوينس كولي جاكا بابينو يقلة تبداي اتو ممري دبرو علمو وده كفلا اغر لميد كاليلي تو عصر ساعت تكول قدما اوتوبوس لما سافر يتغوازو بنبرة بات وقت ونجل فتسعميو چكو هلا بكل متو اندي عزو عجو تناغروال يلفتن كل عفن او زمي واون يستاوك على بوكسي مت هاي بقولة تيالم يهنن بوكس هابات طلون يندي يتزر قيش نفسي لما علاق وليك يسن قررن ونسو ليرسو انديغنا نفسي انتسل ياريانو هق بينور مشام ሳይኖር በሰዓቱ ተረኛ የነበረው የፖሊስ አባላት ደርሰው ተከሳሾቹን ከግል ተበዳይ ላይ ሊወስዱት ከነበረው ንብረት ጋር እጅ ከፈንጅ በቁጥጥር ስር ማዋላቸውን የገለጹት የላፍቶ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር እሸቱ ቁጣው ተከሳሾቹ ላይ ተጨማሪ ምርመራ ሲጣራ ግለሰቦቹ ከዚህ ቀደም መሰል የወንጀል ድርጊት መፈጸማቸው እንደተረጋገጠ ተናግረዋል። ወንጀል ታሪካቸውን ለማየት ሞክረናል። እንግዲህ በምርመራ ሂደት ተጠርጣሪዎች ተመሳሳይ ከዚህ ቀደም ተመሳሳይ ድርጊት ይፈጽሙ እንደነበረ ለማጣራት ሞክረናል። እዚህ በአጎራባሽ ጣቢያ ላይ ለውክል ላይም ወረዳን ፋሲክላፍት ወረዳን ክልል ላይ ተመሳሳይ ድርጊት ፈጽሞ ተበዳዮች መጥተው እንዲመርጧቸው ያደረግንበት ሁኔታ አለ። ከዚህ ከያዝነው መዝገብ በተጨማሪ ሌላ የምርመራ መዝገብ ተገኝቷል ማለት ነው። ነገር ግን በዚህ በተያዙበት ወንጀል ምርመራ መዝገቡ ላይ ማጠናቀቅ ያለብንን ማስረጃ ሰብስበን ጨርሰን መዝገቡን ለአቃቤ ሕግ ያቀረብንበት ሁኔታ አለ። አቃቤ ሕግም ምርመራውን ከተመለከተ በኋላ በተጠርጣሪዎች ላይ ክስ የመሰረተበት ሁኔታ ነው ያለው። ፖሊስ በቀንም ሆነ በሌሊት ክፍለ ጊዜ የሚያከናውነው የወንጀል መከላከል ስራ ተጠናክሮ መቀጠሉን የጠቀሱት ኃላፊው ባሳቻ ቦታና ሰዓት መሰል ወንጀሎች ሊፈጸሙ እንደሚችሉ ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ ማድረግ ይገባዋል ሲሉም ገልጸዋል። እንደዚህ አይነት እንቅስቃሴ ለሚያደርጉ ሰዎች ቢቻል መጀመሪያ ከቤት ብቻቸውም አይወጡ የቤተሰብ ሸኝቷቸው የሚፈልጉት አድራሻቸው ይመለስበት በሁለት ሶስት ሆኖ መውጣት የሚችሉበት መንገድ ይፈልግ። ከዛ ውጪ እንደዛም ያክል ቢሆኑ ቦታዎችን መምረጥ ያስፈልጋል። አሳቻ ቦታዎች፣ ጨለማ ቦታዎች፣ መብራት አካባቢ የሌለባቸው መታጠፊያ ቦታዎች አካባቢ ላይ ጥንቃቄ መደረግ መቻል አለባቸው። ከዛ ውጪ የሚገጥም ነገር ካለ ደግሞ በፍጥነት ለፖሊስ የማሳወቅ ሂደቱም ተጠናክሮ መቀጠል አለበት የሚል ነገር ነው ያለኝ። ከዚህ በፊት ከሌሊቱ 10 ሰዓት ተኩል ላይ ወደ ክፍለ ሀገር ለመሄድ ሲንቀሳቀስ የነበረን ግለሰብ በማፈን አልባሳትና 15000 ብር ወስደው ለመሰወር የሞከሩ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን በአዲስ አበባ ፖሊስ የፌስቡክ ገጽ መዘገባችን ይታወሳል።